ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያ የህዝብ ተወካዮች ምክር ቤት አባሉ ታሰሩ። የብልጽግናው መንግስት የቀውስ ጊዜ ላይ ነን ግን የጅምላ ስር የሚባል ነገር የለም ብሏል። የአማራ ክልል ቀውስ ውስጥ የከተተው ጦርነት ግን አሁንም እንደቀጠለ ነው። ዝርዝሩ ተዘጋጅቷል። ዛሬ ወደ አፋር ክልል ሰመራ የተጓዙት የትግራይ ግዛይ መንግስት ፕሬዝዳንት ጌታቸው ረዳ በሁለቱ ክልል ውስጥ ያሉ ወንጀለኞችን ተጠያቂ በሚያደርጉበት ሁኔታ ላይ መስማማታቸውን አሳወቁም። ሁለቱ ክልሎች በጸጥታና ህዝብ ግንኙነት ስራዎች ላይ በጋራ ሊሰሩ መስማማታቸውንም ፕሬዝዳንቱ ገልጸዋል። ሰሙታላችሁም። ሲኖዶሱ በአዲስ አበባ ሀገረ ስብከት ላይ እንዲደረግ ያዘዘውን ማጣራት የሚቃወም ስብሰባ ተጠራ። ስብሰባውን የጠሩት የሀገረ ስብከቱ ሊቀ ጳጳስ አቡነ ሄኖክ ሲሆኑም መንግስት በበኩሉ አጣሪ ኮሚቴ አንቀበልም የሚሉ የአድባራትና ገዳማት ኃላፊዎችን ማሰማራቱ ተሰምቷል። ከምንጮቻችን የተገኘው መረጃ ይቀርባል። የብልጽግና አገዛዝ ጠንካራ ጋር እንደሆነ የሚነገርለትና በብርሃኑ ነጋ የሚመራው ኢዜማ ህዝቡ ኢሬቻን በስጋት እየተመለከተው ነው አለ። የኢሬቻ በዓልን በመንግስት መዋቅሮችና በመንግስታዊ ኃላፊነት ቦታ ላይ የተቀመጡ አመራሮች ለፖለቲካ ፍጆታና መሸቀጫ እየዋሉት ነው ብሏል። ሌላኛው መረጃችን ነው። በመንገዶቿ ላይ ፋውንቴኖች የሚፈሱባትና ዲም ላይት የተገጠመላት አዲስ አበባ ነዋሪዎች የውሃ ችግር እያማረሩ ናቸው። አልፎ አልፎም የሚዝለገለቅ ቆሻሻ በቧንቧ ይላክልናል ይላሉ። ይህንንም እንቃኛለን። እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ወደ ሀገሪቱ እንዳይገቡ አገደች። በሌላ በኩል የእስራኤል ጦር በደቡባዊ ሊባኖስ በከፈተው የምድር ውጊያ ወደፊት እየገፋ መሆኑ ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የህዝብ ተወካዮች ምክር ቤት አባሉ ታሰሩ። የብልጽግናው መንግስት የቀውስ ጊዜ ላይ ነን ግን የጅምላ ስር የሚባል ነገር የለም ብሏል። የአማራ ክልልን ቀውስ ውስጥ የከተተው ጦርነት ግን እንደቀጠለ ነው። አራተኛ ቀኑን ባገባደደው የጅምላ ስር ከመምህር እስከ ሐኪም፣ ከቆሎ ተማሪ እስከ ወዛደር፣ ከአዛውንት እስከ ታዳጊ፣ ከብልጽግና ሹም እስከ ጸጥታ ዘርፍ ኃላፊ በመደዳ እየታሰሩም ቀጥሏል። ዓለም አቀፍ ተቋማት እያወጡት ያለውን ሪፖርት ተከትሎም የዓለም አቀፍ የመገናኛ ብዙሃን አጀንዳ ሆኗል። በየስፍራው የሚጋዘውን የክልሉን ህዝብ በተለያዩ ማጎሪያ ማዕከላት ለማስገባትም በርካታ የህዝብ ማመላለሻ አውቶቡሶች ወደ ክልሉ ሲንቀሳቀሱ ታይቷል። ይህ የጅምላ ስር የዞን አስተዳዳሪ፣ የፖሊስ ኮሚሽን አመራር፣ የልዩ ኃይል አዛዥ የነበሩትንም አጠቃሏል። የምዕራብ ጎጃም ዞን ዋና አስተዳዳሪ የነበሩትና በአማራ ክልል ምክር ቤት ተወካይ የሆኑት አቶ መልካሙ ተሾመ ታስሯል። በህግ አማካሪነት ከሚሰሩበት የአማራ ክልል ህንፃ ኮንስትራክሽን ድርጅት በስራ ላይ እንዳሉ ነው ህግ እያስከበርኩ ነው የሚለው አገዛዙ ህግ ጥሶ ያሰራቸው። ሌላኛው ደግሞ የህዝብ ተወካዮች ምክር ቤት አባሉና የጢስ አባይ አካባቢ ህዝብን ወክለው ፓርላማ የገቡት አቶ ዘመነ ኃይሉ ናቸው። ለአመልድ ስራ ባሉበት ነው የዚህ የጅምላ ፈሳሽ ሰለባ የሆኑት። ህግ እያስከበርኩ ነው የሚለው ይኸው የብልጽግናው መንግስት ማንኛውንም የምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፈቃድ እንደማይያዝና በወንጀል እንደማይከሰስ የሚገልጸውን ህገ መንግስቱን ጥሶ ማስሯቸዋል። በእርግጥ እንዲህ ያሉ ክስተቶች በብልጽግናው ዘመን አዲስ ጉዳይ አይደሉም። ዜጎችን በድሮን መጨፍጨፍንም ህግ ማስከበር የሚል ስያሜ የሚሰጠው ከመሆኑም ባሻገር በማጎሪያ ማዕከላት ያለ ክስ ለበርካታ ወራት የምክር ቤት አባላትን ማቆየቱ የሚዘነጋ አይደለም። በአማራ ክልል ፖሊስ ጣቢያዎች፣ እስር ቤቶች ሞልተው መጋዘኖች፣ የቀድሞ ኢንዱስትሪ ማዕከላት፣ ጅምር ህንፃዎች ሳይቀር ዜጎች እየታጎሩባቸው ነው። ለዚህ ያገዛዙ የአማራ ክልል መልእክተኞች የሚሰጡት ማብራሪያ ደግሞ ቀውስ ላይ ስለሆን ነው ይሉና መልሰው ደግሞ የለም የጅምላ ስር የሚባል ነገር የለም ይላሉ። እንደገና ደግሞ ህዝቡ እንዲያውም ዘገያችሁ እያልን ነው ሲሉ ይደመጣሉ። ለምን እንደዚህ ሆንኩ አይባልም። ምክንያቱም የቀውስ ጊዜ ነው። ጽንፈኛው ክልላችንን ከላይ እስከታች የቀውስ ቀጠና እያደረገ ነው ያለው። ሰውም መወናበድ የለበትም። በጅምላ ስር የሚባል የለም። በክልሉ የተለያዩ ስፍራዎች ላይ የሚደረገው ውጊያ እንደቀጠለ ሲሆን በበርካታ አካባቢዎች ጉዞ ላይ የነበሩ የመንግስት ወታደሮችም የደፈጣ ጥቃት አጋጥሟቸዋል። ጎጃም ቁንዝላ፣ ሰሜን ወሎ ቆቦ ቀጠናና አይና ቡግና አካባቢዎች ላይ ኔትወርክ ጭምር ተዘግቶ እንደነበር የተነገረ ሲሆን በተለይም በዚሁ የጎጃም ክፍል ሻረታ ተብሎ በሚጠራው አካባቢ የተፈጸመው ጥቃትን ተከትሎ ከፍተኛ ሰብአዊ ጉዳት መመዝገቡ ታውቋል። ዛሬ ከባድ ውጊያ ከተደረገባቸው የክልሉ አካባቢዎች ውስጥም ደቡብ ጎንደር የሚገኙት ንፋስ መውጫ ክምር
ጭምር ድንጋይና ጉና ተራራ አካባቢዎች ተጠቃሽ ናቸው። ይበንድ እንዳለ በጎንደር ከተማ ትናንትና ዛሬ ሁለት ወጣቶች መረሸናቸው ተሰምቷል። እነዚህ ወጣቶች ጠዳና ቀበሌ 15 ተብለው በሚጠሩ ስፍራዎች በጸጥታ ኃይሎች ተጠርተው እያነጋገሯቸው እያለ ነው የተረሸኑት። ከሰሞኑ ከዚሁ ከጎንደር በቅርብ ርቀት በመትገኘው አይምባ ከባድ መሳሪያ ከ20 በላይ ሰዎችን ገድሎ መኖሪያ ቤቶችን እንዳወደመ መዘገቡም ይታወሳል። ባለፈው ነሐሴና ሐምሌ ወራት ደግሞ በባህር ዳርና አዴት ከእስር ቤት ወጣቶችን በማውጣት የጸጥታ አካላት መረሸናቸው የሚዘነጋ አይሆንም። የብልጽግና አገዛዝ ጠንካራ ጋር እንደሆነ የሚነገርለትና በብርሃኑ ነጋ የሚመራው ኢዜማ ህዝቡ እሬቻን በስጋት እየተመለከተው ነው አለ። የእሬቻ በዓልን በመንግስት መዋቅሮችና በመንግስታዊ ኃላፊነት ቦታ ላይ የተቀመጡ አመራሮች ለፖለቲካ ፍጆታና መሸቀጫ እየዋሉት ነው ሲልም ገልጿል። አብይ አህመድ ከኔ የበለጡ ኢትዮጵያዊ ናቸው የሚሉት ብርሃኑ ነጋ የሚመሩትና የብልጽግናው ፕሬዝዳንት አጋር እንደሆነ አመራሮቹ ጭምር ሲናገሩለት የነበረው ኢዜማም ከሊቀመንበሩ በተጨማሪ በመንግስት መዋቅር ውስጥ ሹመት የተሰጣቸው አባላትም አሉት። እንዲህ አይነት ሁለት አይዋሉለትን የብልጽግና ሹሞችን ለማበረታታትም በኤርትራ አጋዥነት በሰሜን ኢትዮጵያ የተካሄደውን ጦርነት ተገቢ ነው ሲል የነበረው ይህ ስብስብ በኦሮሚያና አማራ ክልል የሚደረገውን ዘመቻንም የህግ ማስከበር ሲል ገልጾት ነበር። የጦርነት ዘመቻዎችን ሲደግፍ የሚታወቀው ኢዜማ ዛሬ ያወጣው መግለጫ ደግሞ የሬቻ በዓልን ለማክበር የመንግስት ባለስልጣናት ከነጋዴዎች በአስገዳጅ ሁኔታ ገንዘብ እየተቀበሉ ነው ይላል። ከቅርብ ጊዜያት ወዲህ በተለይም ሬቻን በማክበር ሂደቱ ውስጥ በመንግስት መዋቅሮችና በመንግስታዊ ኃላፊነት ቦታ ላይ የተቀመጡ ባለስልጣናት የበዓሉ ዋነኛ አጋፋሪ ሆነው መጥቷል ያለው ኢዜማም ይህም በሌሎች ዘንድ የመገለልና የስጋት ስሜትን ይፈጥራል ይላል። ገዢው ፓርቲ በዚህ መልኩ የፖለቲካ ትርፍ ለማግኘት በሚመስል መልኩ እየተንቀሳቀሰ ነው ካለ በኋላም ለበዓሉ ተብሎ በተለያዩ አካባቢዎች ከተቋማትና ከንግዱ ማህበረሰብ በድጋፍ ስም በመንግስት መስሪያ ቤቶች ደብዳቤ የንግድ ማህበረሰቡን በሚያስጨንቅ መልኩ ገንዘብ እየተሰበሰበ ስለመሆኑም አትቷል። ከአቅም በላይ በሆነ ከፍተኛ አስገዳጅ የገንዘብ መዋጮ መጠየቅ ማህበረሰቡን ከፍተኛ ምሬት ውስጥ በመክተት በዓሉን በስጋት እንዲመለከተው እያደረገ ይገኛል የሚለው ኢዜማ የትኛው ህዝብ የት አካባቢ በስጋት እንደተመለከተው ግን ማስረጃ አላቀረበም። በመሆኑም በንግዱ ማህበረሰብ ላይ እየተደረገ ያለውን ተጠያቂነት የሌለበት ህገወጥ ጫናን ጨምሮ ሌሎች አስገዳጅ ድርጊቶች ሰዎችን መንግስት በቶሎ ያቆም ይላል። ሊቀመንበሩን ጨምሮ ልዩ ልዩ ኃላፊዎቹ በብልጽግና የተሾሙለት ኢዜማ እንዲህ ያለውን መግለጫ ከማውጣት ይልቅ ኃላፊዎቹ አብሯቸው ለሚውሉለት የመንግስት ባለስልጣናት አንስተው ያነጋገሯቸው ስለመሆኑም በመግለጫው አላካተተም። ዛሬ ወደ አፋር ክልል ሰመራ የተጓዙት የትግራይ ግዛዊ መንግስት ፕሬዝዳንት አቶ ጌታቸው ረዳ በሁለቱ ክልል ውስጥ ያሉ ወንጀለኞችን ተጠያቂ በሚያደርጉበት ሁኔታ መስማማታቸውን ገለጹ። ሁለቱ ክልሎች በጸጥታና የህዝብ ግንኙነት ስራዎች ላይ በጋራ ሊሰሩ መስማማታቸውን ፕሬዝዳንቱ አሳውቋል። ከጦርነቱ መጀመር በፊት በአማራ ክልል በኩል የሚወስደው መንገድ በተዘጋበት ወቅት ወደ ትግራይ ክልል የሚወስዱ መንገዶች ክፍት የነበሩት በአፋር ክልል በኩል እንደነበር የሚታወስ ነው። ለሁለት አመታት የትግራይ ክልል ዝግ ሆኖ እንዲቆይ በተደረገበትና ለጥቂት ወራት የእርዳታ አቅርቦት መስመር እንዲከፈት ሲደረግም እንዲሰራ የተደረገው ይኸው በአፋር ክልል በኩል የሚወስደው መስመር ነው። የብልጽግናው አገዛዝ የአማራና የትግራይ ህዝብን ለማቆራረጥ እንደዚሁም ከትግራይ የሚወጡና ወደ ትግራይ የሚወዱ መንገዶችን ብዙ ገንዘብና ጊዜ እንዲያጠፉ ለማድረግ የሚያስገድዳቸውን የአፋር መንገድን እንዲጠቀሙ ተደርገውም ቆይቷል። የአገዛዙ ጠቅላይ ሚኒስትር ከአንድ አመት በፊት ባደረጉት ንግግርም እርሳቸው የአገሪቱን ክልሎች አስከትለው ትግራይን መውጋታቸውን ረስተው ትግራይ ከአፋርና ከአማራ ጋር ራሳቸው ተነጋገሩ ብሎ መናገራቸው የሚዘነጋ ይሆንም። አቶ ጌታቸውን የምጠይቀው ጀግኖ ወደ ባህር ዳር እንዲሄድና ወንድሞቹን ማቀፍ እንዲችል ነው። አቶ አወሉ በዚህ አይጠረጠሩም ብዬ ነው። ዛሬ ለኢትዮጵያ ጠቅላይ ሚኒስትሩ ይህንን ከተናገሩ ከጥቂት ሳምንታት በኋላ አቶ ጌታቸው ረዳ ወደ ባህር ዳር ሂደው ከወቅቱ የክልሉ መንግስት ፕሬዝደንት ጋር ተነጋግረው ተመልሰዋል። አሁን ደግሞ ወደ አፋር ክልል ተጉዘው የክልሉ ፕሬዝደንትና የትግራይ ግዛዊ መንግስታቸው በሰመራ ከተማ በሁለቱ ክልሎች ጸጥታና የህዝብ ለህዝብ ግንኙነት ላይ ለመጀመሪያ ጊዜ መምከራቸው ታውቋል። የሁለቱ ህዝቦች ታሪካዊ ወንድማማችነትና ግንኙነት ወደ ነበረበት ለመመለስና የጋራ ጸጥታን ሰላምና ልማትን ለማስፈን በሚቻልባቸው አጀንዳዎች ላይ ተወያይተን ተስማምተናል ያሉት አቶ ጌታቸው ረዳ ከሁለቱም ወገን በተፈጠረ ግጭት የተፈናቀሉ ዜጎች ወደ ቀያቸው መመለስ እንዳለባቸው እንደዚሁም የተዘጉ መንገዶች መከፈት እንዳለ
ያለባቸውና ደረቅ ወንጀሎችን የፈጸሙና ባንደኛው ክልል ለመደበቅ የሚሞክሩ ተጠርጣሪዎች በሕጋዊ መንገድ የሚስተናገዱበትን ሁኔታ ለመፍጠር በአጠቃላይ ከጦርነት በፊት የነበረው የሰላምና የልማት ግንኙነት እንዲቀጥል ተስማምተናል ሲሉም ገልጿል። ሲኖዶሱ በአዲስ አበባ ሀገረ ስብከት ላይ እንዲደረግ ያዘዘውን ማጣራት የሚቃወም ስብሰባ ተጠራ። ስብሰባውን የጠሩት የሀገረ ስብከቱ ሊቀ ጳጳስ አቡነ ሄኖክ ሲሆኑም መንግስት በበኩሉ አጣሪ ኮሚቴ አንቀበልም የሚሉ የአድባራትና ገዳማት ኃላፊዎችን ማሰማራቱ ተሰምቷል። ባሳለፍነው ዓመት በተካሄደው የሲኖዶሱ ጉባኤ ላይ የአዲስ አበባ ሀገረ ስብከት በሙስናና በብልሹ ተግባራት ስሙ እየተነሳ መሆኑን በመጥቀስ ፓትርያርኩ ውይይት ሊደረግበት እንደሚገባ ጠይቀው ሐሳቡ ድጋፍ በማግኘቱ ውይይት ሳይደረግበት መታለፉ ፎን መዘገባችን ይታወሳል። ጉዳዩ በሲኖዶሱ ላይ አጀንዳ ሳይሆንና መፍትሄም ሳይሰጠው ከቀረበ በኋላ በሀገረ ስብከቱ ስራ ለበቀጠር ከ800,000 እስከ 1 ሚሊዮን ብር የሚደርስ ጉቦ የሚጠየቅበት መሆኑ ሲዘገብም ቆይቷል። ይህንን ተከትሎ በፓትርያርኩ የሚመረው ቋሚ ሲኖዶስና የጠቅላይ ቤተ ክህነት አስተዳደር ጉባኤም በአዲስ አበባ ሀገረ ስብከት የሚስተዋለውን ችግር ለማጥናትና ለመፍታት ያስችለኛል ያለውን ኮሚቴ አቋቁሟል። ኮሚቴው 7 አባላት ያሉት ሲሆን የመፍትሄ ሐሳብ ጭምር የሚያቀርቡ ሌሎች 7 አባላት ያሉት ኮሚቴ በማቋቋም ወደ ስራ እንዲገቡ አድርጓል። የተቋቋመው ኮሚቴ መረጃዎችን መሰብሰብ፣ መተንተንና መጠቀም ይችል ዘንድ ልዩ ልዩ ዘመናዊ የኤሌክትሮኒክስ መሳሪያዎችን በመጠቀም መረጃዎችና ማስረጃዎችን በማሰባሰብ ላይ ይገኛል ያሉት ምንጮች ይህ ምርመራ እንዳይካሄድና የተጀመረው ማጣራት ለመቃወምም ለነገ መስከረም 23 ስብሰባ ተጠርቷል ተብሏል። በሊቀ ጳጳሱ ጠሪነት ሁሉም የሀገረ ስብከቱ አድባራትና ገዳማት ኃላፊዎች ለስብሰባው እንዲገኙ ታዘዙ ሲሆን ይህ ምርመራ እንዳይካሄድ የመንግስት ባለስልጣናትም ግፊት እያደረጉ ነው ተብሏል። እንዲህ ያሉ የአሰራር ግድፈቶች ሲኖሩ በቤተክርስቲያኗ ደንብ ማጣራት የተለመደ ነው የሚሉት ምንጮቹም ማጣራትን እቃወማለሁ ብሎ ስብሰባ ማካሄድ ግን እንግዳ ነው ብለዋል። ይሁን እንጂ ሀገረ ስብከቱ ሊቀ ጳጳስ ይህ በሁላችንም ላይ የመጣ አደጋ ነው፣ ሁላችንንም የሚያስጠይቅ ምርመራ ሊደረግብን ነውና እንቃወም ብለው የገዳማትና አድባራት ኃላፊዎችን ጠርተዋል ተብሏል። ይህንን እንዲያደርጉም ከሀገረ ስብከቱ ጋር በጥቅም የተሻረኩ ባለስልጣናት በማስፈራራት ጭምር ግፊት እያደረጉ ነው ሲሉ ምንጮች አክሏል። የሀገረ ስብከቱ የስራ ኃላፊዎች ከመንግስት ባለስልጣናት ጋር በመሻረክ ከፍተኛ የተባለ የሙስና ተግባር ይፈጽሙበታል የሚባልለት የአዲስ አበባ ሀገረ ስብከት ችግሩ ከጊዜ ወደ ጊዜ እየተባባሰ በአገልጋዮች በካህናትና ልዩ ልዩ ሰራተኞች ላይ ችግር እያስከተለ በሆኑን ጠቅላይ ቤተ ክህነቱ ለኮሚቴው አባላት ከጻፈው ደብዳቤ ላይ ኢትዮ ፎረም ተመልክቷል። የአዲስ አበባ ከተማ መንገድ ላይ ፋውንቴኖች የሚፈሱባት ዲም ላይትም የተገጠመላት ብትሆንም ኗሪዎቿ ውሃና መብራት ችግር ውስጥ ናቸው። አልፎ አልፎ ደግሞ የሚዝለገለቅ ቆሻሻ በቧንቧ ይላክልናል ይላሉ ኗሪዎቹም። አገዛዙ ኢትዮጵያን የማበልጸግ የምልክት ናት ይላታል አዲስ አበባን። እንደ ጅዋር ያሉ ፖለቲከኞች ደግሞ የጠወለገ ህዝብ የሚያብለጨልጭ መንገድ ያለባት ከተማ ሲሉ ይገልጿታል። የጀርመን ድምጽ ደግሞ የፋውንቴን ውሃ በሚፈስባት ከተማ ዜጎችስ ውሃ አላቸውን ሲል ጠይቋል። ኗሪዎቹ በአቅራቢያችን በቂ ውሃ እያገኘን አይደለም፣ በሳምንት አንድ ጊዜ ነው የምናገኘው አሉኝ ይላል። የንጹህ መጠጥ ውሃ አቅርቦት፣ የዋጋው መወደድ፣ እንደዚሁም አንዳንድ ቦታዎች ላይ የተዘለገለገ ነገር ከውሃው ጋር እንደሚፈስ ለህመም መዳረጋቸውን በመግለጽ ብቻ ከሳምንት አንድ ቀን ይላሉ። እናሱም ሆኖ ግብ ግብ ነው። በጣም ሰልፍ ተይዞ ጀሪካ ተቆጥሮ ምናምን ታስሮ ምናምን ነው እና ለሚጠጣ ውሃ እንደውም የውሃው ጥራት በጣም የጎደለ ነው። አንዳንዴ የደፈረሰ ውሃ በጣም ከለሩ እንዴት ነው ቆሻሻ የሚመስል ውስጡ የሚዝለገለጉ ነገሮች ያሉት በቃ አፈር የሚመስል ንጹህ ያልሆነ ውሃ በአይን በደንብ የሚታይ ውሃ ይፈሳል። አንዳንዴ አብዛኛው ሰው አሁን እሱን ውሃ እየፈራ የሃይላንድ ውሃ ነው የሚጠቀሙ። እኔ እጠቀማለሁ፣ እንደ አጋጣሚ ሆኖ ያው አፎርድ ማድረግ ስለማልችል እጠቀማለሁ። አንዳንዴ እስኪ ጠል ጠብቅና እጠቀማለሁ። አንዳንዴ ውሃ በጣም ሲጠፋ የሮቶ ውሃ የምጠጣበት ጊዜ አለ። አንድ ጊዜ ታምሜ አውቃለሁ። በገንዘብ ነው ሁሌም ከፍለን በሮቶ የሚያጠራቅሙ ሰዎች አሉ። እነሱ ጋር ሄደን ነው ሻወር የምንወስድም፣ ወይም አለበለዚያ ደግሞ በአህያ በጋሪ ምናምን የሚያመጡ አሉ። እነሱ ጋር ከፍለን 40 ብር ጀሪካ እየገዛን ምናምን ነው የምንጠቀመው። ለልብስ እንኳን መሀል ከተማ ላይ ያለ ሰው፣ ቦሌ ላይ ያለ ሰው ምናምን ውሃ ነፍ ነው ምናምን ሊል ይችላል። እንደሚባለው አዲስ አበባ አንድ ኢትዮጵያ በቃ የውሃ ሀገር ናት ነው የምትባል። በየቦታው ውሃ አላት ኢትዮጵያ፣ በቃ በዓለም ደረጃ ታዋቂ ናት። ግን ውሃ እያለን ውሃ የምንጠመው እኛ ነን። የቆሸሸ ውሃ የሚጠጣ ሰው በየሰው ግቢ የሚቀርበው የቧንቧ ውሃ በእጅጉ የሚያጥርባቸው የከተማ ዳርቻዎች አካባቢ ደግሞም የቦኖ ውሃ ሲገኝ ሲታጣም ከሌሎች ሰፈሮች በጀረኪና እየገዙ የሚጠቀሙ ስለመኖራቸውም ተናግሯል። አልፎ አልፎ ደግሞ ጥራት የሌለው ውሃ የሚለቀቅበት ጊዜ እንደሚያጋጥምና በታንከር ውስጥ የሚቆይ ውሃን ለመጠጥ መጠቀም በመገደዳቸው
ናቸው ለጤና መታወክ መዳረጋቸውን አስተያየት ሰጪዎቹ ተቆሟል የብልጽግናው መንግስት እንደውሃና መብራት ካሉ መሰረታዊ ፍጆታዎች ላይ ከፍተኛ ገቢ ለማግኘት በሚል በየሶስት ወሩ የዋጋ ጭማሪን እያደረገ እንደሚቀጥል ይፋ ያደረገው በዚህ አመት መጀመሪያ ነው እስራኤል የተባበሩት መንግስታት ድርጅት ዋና ጻፊ ወደ ሀገሪቱ እንዳይገቡ ግድጣለች በሌላ በኩል የእስራኤል ጦር በደቡባዊ ሊባኖስ በከፈተው የምድር ውጊያ ወደፊት እየገፋ መሆኑ ታውቋል የእስራኤል የውጭ ጉዳይ ሚኒስትር በዛሬው ዕለት እንዳሳወቀው የተባበሩት መንግስታት ድርጅት ዋና ጻፊ ሆኖት አንቶኒዮ ጉቼሬስ ኢራን በእስራኤል ላይ የፈጸመችውን ጥቃት በግልጽ ባለማውገዛቸው ምክንያት ወደ ሀገሪቱ እንዳይገቡ ግድ አተጥሎባቸዋል በሊባኖስ በሚገኘው አጋሯና በእስራኤል መካከለ ያለው ግጭት እየተባባሰ ባለበት በዚህ ወቅት ኢራን ትናንት ሽት ከ200 በላይ ባሊስቲክ ሚሳኤሎችን ወደ እስራኤል አስወንጭፋለች ከተወነጨፉት ሚሳኤሎች ውስጥ ማብዛኞቹ አየር ላይ የከሸፉ ቢሆንም የተወሰኑት ግን የአየር መከላከያ ስርዓቱን ማለፍ ችሏል ጉቼሬስ በትናንትናው ዕለት አዲሱ የመካከለኛው ምስራቅ ጥቃት ውጥረትን የሚጨምር ነው ሲሉ ገልጸውታል አንቶኒዮ ጉቼሬስ ኢራን የሰነዘረችውን ጥቃት ግን በግልጽ አልተቀሱትም ማክሰኞ ጧት ወደ ሊባኖስ በግረኛ ጦር ማጥቃት የጀመረችው እስራኤል በድንበር አካባቢ ከሄዝቦላ ታጣቂዎች ጋር ከባድ ውጊያ እያደረገች መሆኑን ገልጻ ነበር የእስራኤል ውጭ ጉዳይ ሚኒስትር እስራኤል ካትዝ እንዳሉት ከሆነ ጉቴሬስ የኢራንን ጥቃት በግልጽ ማውገዝ ባለመቻላቸው ወደ እስራኤል እንዳይገቡ ታግዷል ሁሉም የዓለም አገራት በሚባል ደረጃ ያወገዙትን የኢራንን ሰይጣናዊ ጥቃት ያላወገዘ የእስራኤልን ምድር መርገጥ አይገባውም ብለዋል ካትዝ ይበንዲ እንዳለ የእስራኤል ጦር በደቡባዊ ሊባኖስ በጀመረው የምድር ውጊያ ከሄዝቦላ ታጣቂዎች ጋር እየተፋለመ እንደሚገኝ ታውቋል እስራኤል ድንበሩን አቋርጣ ከገባች በኋላ ሁለቱ አካላት የፊት ለፊት ውጊያ ሲያደርጉ ይህ ለመጀመሪያ ጊዜ መሆኑንም ሮይተርስ ዘግቧል። የእስራኤል ጦር ይፋ ባደረገው መረጃ በድንበር አቅራቢያ በተጀመረው ዘመቻ የመካናይዝድ ብርጌድና የእግረኛ ጦር የተሳተፈ ይገኛል። ማሩ አልሩስ በተባለችው የድንበር ከተማ ከእስራኤል ጦር ጋር ውጊያ ውስጥ እንደሚገኝ ያሳወቀው ሄዝቦላ በበኩሉ አንድ የእስራኤል ወታደራዊ አዛዥ መግደሉን በተጨማሪም በድንበር አቅራቢያ በሚገኝ ወታደራዊ ማዘዣ ጣቢያዎች ላይ የሮኬት ጥቃት መፈጸሙን አሳውቋል። የቡድኑ የሚዲያ ዋና ኃላፊ በበኩላቸው እስራኤል የከፈተችው የምድር ውጊያ መቀልበስ የሚያስችል በቂ የሰው ኃይል ተተኳሽና የጦር መሳሪያ አለን ብሏል። ጦሩ ከሊባኖስ ሉዓላዊ ግዛት ሙሉ ለሙሉ እስኪወጣ ድረስ ትግላችንን እንቀጥላለን ያሉ ሲሆን በአሁኑ ወቅት በድንበር ከተሞች ላይ ውጊያ እየተደረገ እንደሚገኝ ማረጋግጧል። ከሊባኖስ ጋር በሚያዋስና ሰሜናዊ ድንበር አቅራቢያ ተጨማሪ ኃይል እያሰፈረች የምትገኘው እስራኤል የ36ኛው ክፍለ ጦር ውስጥ የሚገኙ የጎላን ብርጌድ 6ኛው የእግረኛ ጦርና 188ኛ መካናይዝድ ጦርን ወደ ሊባኖስ ለማስገባት በተጠንቀቅ ላይ አቁማለች። በተጨማሪም ከሰሞኑ የሀገሪቱ ኮማንዶ ከፈጸማቸው አሰሳና ዘመቻዎች ተሻግሮም ውጊያው ወደ ሙሉ ወታደራዊ ጦርነት ሊያድግ እንደሚችልም ነው ያሳወቀችው። ምንም እንኳን ጦርነቱ ሊስፋፋ የሚችልበት እድል እንዳለ የእስራኤል ጦር ቢያሳውቅም ዋና ከተማዋን ቤሩትን ጨምሮ በደቡባዊ ሊባኖስ በሚገኙ ትላልቅ ከተሞች ላይ ውጊያ የማድረግ እቅድ እንደሌለውም ተናግሯል። ይልቁንስ የእግረኛ ጦሩ የሄዝቦላ ዋሻዎችን፣ ወታደራዊ መሰረተ ልማቶችንና ሌሎችንም ኢላማዎችን ማጥቃት ላይ ትኩረት አደርጋለሁ ነው ያለው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ።